ሰላም እንግዲህ ዛሬ C++ ፓርት 4 ነው ያለ ማለት ነው። እንግዲህ በፓርት 4 ቪዲዮአችን ደግሞ ስለ ፋንክሽን፣ ክላስ፣ ሞጁላር ፕሮግራም፣ አይደንቲፋየር፣ ኪወርድ፣ ኮሜንት፣ ዳታ ታይፕ፣ ኤክስፕሬሽን እና ኦፕሬተርስ የሚሉትን እናያለን ማለት ነው። እንግዲህ ፋንክሽን የምንለው አክሴፕት አን ኢንፑት፣ ፕሮሰስ ዘ ኢንፑት ኤንድ ፕሮዲዩስ አን አውትፑት። ኢንፑትን አክሴፕት ያደርጋል፣ ኢንፑት ይቀበላል፣ ከዛ ኢንፑቱን ፕሮሰስ ያደርጋል፣ ከዛ አውትፑት ፕሮዲዩስ ያደርጋል። እንደዚህ የሚያደርግልን ከሆነ ፋንክሽን እንለዋለን ማለት ነው። እዚህ ጋር ስዕሉ ጋር እንደምትመለከቱት ፈርስት ነምበር ይሄው ኤንድ ሰከንድ ነምበር ብሎ ሁለት ኢንፑቶችን ተቀበለ። ውስጥ ጋር ይሄው ፕሮሰስ አደረጋቸው a times b ብሎ ፕሮሰስ አደረገ፣ ከዛ ሪዛልት አወጣ ማለት ነው። በዚህ ሰዓት ላይ ይሄ ፋንክሽን እንለዋለን ማለት ነው። ቀጣይ እንግዲህ ክላስ ነው የምናየው። ክላስ ደግሞ ሁለት ነገሮችን የያዘ ነው። የመጀመሪያው ዳታዎችን ነው፣ ሁለተኛ ደግሞ ፋንክሽን የያዘ ማለት ነው። ይሄ ዳታዎችን ማኒፑሌት ለማድረግ ነው የሚጠቅመን። ሞጁላር ፕሮግራም የምንለው ደግሞ ፕሮግራም ኮንሲስት ኦፍ ኢንተርሪሌትድ ሴግመንት ኦር ሞጁልስ አሬንጅድ ኢን ኤ ሎጂካል ኤንድ አንደርስታንዴብል ፎርም። እንግዲህ ሞጁላር ፕሮግራም የምንለው ምንድነው? በአንደርስታንዴብል ፎርም የሚቀመጥ ነው አንደኛ። ሁለተኛ ደግሞ ፕሮግራም ሆኖ ኢንተርሪሌትድ የሆኑ ሴግመንት የሆኑ ፕሮግራሞች የሚይዝ ወይም ያጠቃልል ነው ማለት ነው። ይሄ ደግሞ ዲቨሎፕ ለማድረግ ኮሬክት ለማድረግ እና ሞዲፋይ ለማድረግ በጣም ቀላል ያደርገዋል ማለት ነው። እንግዲህ በሲ ፕላስ ፕላስ ላይ ሞጁላር ፕሮግራም የምንላቸው ክላስ ሊሆን ይችላሉ ወይም ፋንክሽን ሊሆን ይችላሉ ማለት ነው። ቀጣይ እንግዲህ ስለ አይደንቲፋየር ነው የምናየው። አይደንቲፋየር ማለት ወይም በሌላ ስሙ ቫሪያብል ማለት ትችላላችሁ ወይም ኔምም ማለት ትችላላችሁ። አይደንቲፋየር የምንለው a name given to an element of a language such as a class or a function፣ ለክላሳችን ወይም ለፋንክሽናችን የምንሰጠው ስም ማለት ነው አይደንቲፋየር ማለት ነው። እንግዲህ ስም ስንሰጥ የተለያዩ ህጎች አሉት ማለት ነው። የመጀመሪያው ፈርስት ካራክተር must be a letter or underscore፣ የመጀመሪያው ካራክተር ሌተር ወይም አንደርስኮር መሆን አለበት ማለት ነው። ነምበር መሆን አይችልም የመጀመሪያው ካራክተር ማለት ነው። ሁለተኛው ደግሞ only letter digit and underscores may follow the initial letter። ይሄ ደግሞ ምንድነው የሚለው ክፍት ቦታ ወይም ስፔስ አስፈልጎም ሌተሮች ወይም ዲጂቶች ወይም አንደርስኮሮች ነው ፎሎ የሚያደርጉት። ከመጀመሪያው ሌተር ቀጥሎ ፎሎ የሚያደርገው ሌተሮች እና አንደርስኮሮች እና ዲጂቶች ናቸው እንጂ መሀል ላይ ስፔስ አንጠቀምም ነው። ኪወርድ የምንላቸው አሉ፣ ወይ ኋላ ላይ እናቸዋለን። ኪወርድ ደግሞ እንደ አይደንቲፋየር ልናያቸው አንችልም ወይም እንደ አይደንቲፋየር አይቆጠሩም ማለት ነው። አራተኛው ደግሞ ማክሲመም ሌንግዝ ኦፍ አይደንቲፋየር ነው። አንድ አይደንቲፋየር ምን ያህል ሌንግዞች ወይም ምን ያህል ካራክተሮች መያዝ አለበት? እስከ 1024 ካራክተሮች ነው መያዝ የሚችለው ማክሲመም ማለት ነው። እንግዲህ ካፒታል ሌተር እና ስሞል ሌተር ደግሞ በአይደንቲፋየር ጊዜ ሴም አይደሉም ማለት ነው። ኪወርድ ደግሞ ሪዘርቭድ ኔም ዛት ሪፕሬዘንት ኤ ቢልት-ኢን ኦብጀክት ኦር ፋንክሽን ኦፍ ኤ ላንጉዌጅ። ኪወርድ የምንለው ሪዘርቭድ የሆነ ኔም ሆኖ ሪፕሬዘንት የሚያደርገው ቢልት-ኢን ኦብጀክት ነው ወይም የፋንክሽን ኦፍ ላንጉዌጅ ነው። እና ከዛ ፕላስ ፕላስ ደግሞ በጣም ብዙ አይነት ኪወርዶች አሉ። ልክ እነዚህ እንደምታያቸው እነዚህ የሚሰሩት የራሳቸው የሆነ ገና ፕሮግራሙ ሲሰራ የራሳቸው የሆነ ጥቅም አላቸው እያንዳንዱ እነዚህ ወርዶች። ለምሳሌ ዋይል የሚለው ወርድ እንደ አይደንቲፋየር መጠቀም አንችልም፣ ምክንያቱም ዋይል የምንለው የራሱ ፋንክሽን የሆነ ፋንክሽን ያለው ነገር ነው። ስለዚህ እነዚህ ወርዶች እያንዳንዳቸው ከዚህ የምታዩት አውቶ ብሬክ ኬዝ የምንላቸው በሙሉ የራሳቸው የሆነ ጥቅም አላቸው ሲ ፕላስ ፕላስ እና እነዚህን ኪወርድ እንላቸዋለን ማለት ነው። ቀጣይ ኮሜንት። እንግዲህ ኮሜንት የምንለው ኤክስፕላናቶሪ ሪማርክስ ኢን ዘ ሶርስ ኮድ አድድ ባይ ዘ ፕሮግራም ነው። እንግዲህ በፕሮግራሙ የሚጨመር ገላጭ የሆነ ሶርስ ኮድ ነው ማለት ነው። ኮሜንት የምንለው ኤክስኪዩት አይደረግም ወይም ኮምፓይል የሚደረግ አይደለም። ኮዱ ግልጽ እንዲሆን ስለ ኮዱ እንዲያብራራልን በገላጭ በሆነ ቋንቋ የሚጻፍ
ነው ኮሜንት የምንለው። ሁሉም ፕሮግራሚንግ ላንጉጅ ላይ ኮሜንት አለ ማለት ነው። ላይን ኮሜንት የምንለው አለ ሲ ፕላስ ፕላስ ላይ ላይን ኮሜንት የምንለው ስላሽ ነው የምንጠቀም፣ ሁለት ስላሾችን ነው የምንጠቀም ላይን ኮሜንት ለማድረግ። ለምሳሌ እዚህ ጋር ኤግዛምፕሉን እንደምታዩት ሁለት ስላሽ ተጠቀምና ዚስ ኢዝ ኮሜንት፣ ይሄ ኮሜንት ነው። ይሄ ፕሮግራሙ ላይ ኤክስኪዩት አይደረግም ማለት ነው፣ ወይም ኮምፓይል አይደረግም፣ ኮሜንት ነው። ቀጣይ ደግሞ ብሎክ ኮሜንት ይባላል። ብሎክ ኮሜንት የምንለው ደግሞ ብዙ ላይኖችን ይሄኛው አንድ ላይን ብቻ ነው ኮሜንት የሚያደርግልን፣ ሁለት ስላሽ ብዙ ላይኖችን ኮሜንት ለማድረግ ከፈለግን ደግሞ አንድ ስላሽ እናደርጋለን። ከዛም በኋላ አስተሪክስ ምልክት፣ ከዛም በኋላ አስተሪክስ ምልክት አድርገን ስላሽ ማለት ነው መጀመሪያ ላይ እናደርጋለን፣ ከዛ መጨረሻ ላይ እናደርጋለን። ብሎክ ኮሜንት ያደርግ ወይም ብዙ ላይኖችን ኮሜንት ያደርግልናል ማለት ነው። ከዚህ ጋር እንደምታዩት እዚህ ጋር 3 ላይን አለ። እነዚህን በሙሉ ለማድረግ መጀመሪያ ስላሽ ያደርግ ኮሜንት፣ ከዛ በኋላ አለ ውስጥ ጋር የምንፈልገው ነገር አለ። ከዛ መዝጊያው ላይ አስተሪክስ ብሎ በስላሽ ዘጋው ማለት ነው። ይሄ ብሎክ ኮሜንት እንለዋለን ማለት ነው። ቀጣይ እንግዲህ ዳታ ታይፕ ነው። እንግዲህ ዳታ ታይፕ የምንለው ሴት ኦፍ ቫልዩ ኤንድ ኦፕሬሽንስ ዛት ካን ቢ አፕላይድ ቱ ዚስ ቫልዩ፣ ለሆነ ቫልዩ የምንሰጠው እንትን ነው ኦፕሬሽን ነው ዳታ ታይፕ የምንለው ማለት ነው። ለምሳሌ ቱ ፋንዳሜንታል ዳታ ግሩፖች አሉ በሲ ፕላስ ፕላስ፣ ክላስ ዳታ ታይፕ እና ቢልቲን ዳታ ታይፕ የምንላቸው ነው። ክላስ ዳታ ታይፕ የምንለው በፕሮግራመሩ ወይም ፕሮግራም በሚጽፈው ሰው እንትን የሚደረግ ነው፣ ክሬት የሚደረግ ነው። ቢልቲን ዳታ ታይፕ የምንለው ግን የሲ ፕላስ ፕላስ ፓርት ኦፍ ሲ ፕላስ ፕላስ ኮምፓይለር ነው ማለት ነው። ክላስ ዳታ ታይፕ የሚለውን በሌላ ቪዲዮ ያሳያቸዋል በሰፊው። እኛ የምንጠቀመው ቢልቲን ዳታ ታይፕ ነው ማለት ነው። አሁን ቀጣይ እንግዲህ ስለ ዳታ ታይፕ ስንት ዳታ ታይፖች አሉ? ቢልዲንግ ዳታ ታይፖች አሉ። የመጀመሪያው ኢንቲጀር ነው። ኢንቲጀር የምንለው ቁጥር ነው ማለት ነው። ኔጌቲቭ ሊሆን ይችላል፣ ፖዚቲቭ ሊሆን ይችላል፣ ብቻ ቁጥር የሆነ በሙሉ ኢንቲጀር እንለዋለን። ከዛ ፍሎት ነው። ፍሎት ደግሞ በነጥብ የሚገለጽ ቁጥር ማለት ነው። በነጥብ የሚገለጽ ፖዚቲቭ ሊሆን ይችላል፣ ኔጌቲቭ ሊሆን ይችላል፣ ፍሎት እንለዋለን ማለት ነው። ቀጣይ ደግሞ ስትሪንግ ነው። ስትሪንግ ደግሞ በሁለት ኮቴሽኖች በዳብል ኮቴሽኖች የሚገለጽ በዳብል ኮቴሽኖች መካከል ውስጥ ያለ ነገር በሙሉ ስትሪንግ እንለዋለን ማለት ነው። በዳብል ኮቴሽን ያለ ቁጥርም ሊሆን ይችላል፣ ማንኛውም ነገር ሊሆን ይችላል፣ ጽሁፍም ሊሆን ይችላል፣ ምልክትም ሊሆን ይችላል። ግን ዳብል ኮቴሽን ውስጥ የገባ ነገር በሙሉ ስትሪንግ እንለዋለን ማለት ነው። ቀጣይ እንግዲህ ካራክተር ነው። ካራክተር የምንለው ደግሞ በሲንግል ኮቴሽን ውስጥ የገባ ሆኖ ግን አንድ መሆን አለበት። ለምሳሌ ሲንግል ኮቴሽን ውስጥ ሆኖ አንድ ካራክተር መሆን አለበት የሚቀበለው ማለት ነው። ይሄ ካራክተር እንለዋለን ማለት ነው፣ ግን በሲንግል ኮቴሽን ነው። ቀጣይ ቦሊያን ነው። ቦሊያን ከሆነ ደግሞ ትሩ ወይም ፎልስ ነው። ትሩ ከሆነ የአንዱን ቫልዩ ይዝልናል፣ ፎልስ ከሆነ ደግሞ የዜሮን ቫልዩ ይዝልናል። ስለዚህ ቦሊያን ማለት ወይ ትሩ ወይም ፎልስ የሆነ ነው። ቀጣይ አርቲሜቲክ ኦፕሬተር። አርቲሜቲክ ኦፕሬተር የምንለው እንግዲህ በሲ ፕላስ ፕላስ ላይ አዲሽን፣ ሰብስትራክሽን፣ መልቲፕሊኬሽን፣ ዲቪዥን እና ሞጁሌሽን የያዘ ነው ማለት ነው። እንግዲህ 3 አይነት እንትኖች አሉ ማለት ነው። አርቲሜቲክ ኦፕሬተሮች ባይናሪ ኦፕሬተር፣ ዩናሪ ኦፕሬተር እና ኔጌሽን ኦፕሬተር የሚባሉ አሉ። ባይናሪ ኦፕሬተር የምንለው ሁለት ኦፕራንዶች ያሉት ማለት ነው። ሁለት ኦፕራንዶች ያሉት ከሆነ ባይናሪ እንለዋለን። ዩናሪ የምንለው ደግሞ አንድ ኦፕራንድ ብቻ ያለው ነው። ኔጌሽን የምንለው ደግሞ ሪቨርስ ሳይን ኦፍ ዘ ነምበር ነው፣ የነምበሩ ሪቨርስ ሳይን የሆነ ማለት ነው። ኔጌሽን ማለት ራሱ ሪቨርስ ሳይን ማለት ነው ትርጉሙ። እንግዲህ አርቲሜቲክ ኦፕሬተር የምንለው ፖዚቲቭ፣ መደመር፣ መቀነስ፣ ማባዛትና ማካፈልና ሞጁለስ የምንለው ምንድነው? ባይናሪ ኦፕሬተር ነው። ወይም ይሄ የሚይዘው ሁለት ኦፕራንዶችን ሁለት ኦፕራንዶችን ነው የሚይዘው አርቲሜቲክ ኦፕሬተር። ኦፕራንድ ማለት ኦፕሬተር ማለት ያው አዲሽን ሰብስትራክሽን የምንለው ነው። መደመር፣ መቀነስ ኦፕሬተር እንላቸዋለን ማለት ነው። ኦፕራንድ የምንለው ደግሞ የሚደመሩት ቁጥሮች፣ ለምሳሌ መደመር ስትል ሁለት ኦፕራንዶችን ይቀበላል። ማንም ከማንም እንደምረው ማለት ነው። ለምሳሌ አንደኛው ኦፕራንድ 5 ቢሆን ሁለተኛው ኦፕራንድ ደግሞ 4 ቢሆን 5 ሲደመር 4 አንደኛው ኦፕራንድ 5 ይሆናል፣ ሁለተኛው ኦፕራንድ ደግሞ 4 ይሆናል። ስለዚህ ሁለት ኦፕራንዶችን የሚይዝ ከሆነ ባይናሪ ኦፕሬተር እንለዋለን ማለት ነው። አርቲሜቲክ ኦፕሬተር ደግሞ በሁለት ኦፕሬተር ወይም በባይናሪ ኦፕሬተር ነው የሚሰራው ማለት ነው። ቀጣይ እንግዲህ ስለ አሳይመንት ኦፕሬተር እናያለን። አሳይመንት ኦፕሬተር ላይ ኢንክሪመንት ኦፕሬተር የሚባል አለ። ኢንክሪመንት ኦፕሬተር በፕላስ ፕላስ ነው የምንለው። ዩናሪ ኦፕሬተር ነው። ዩናሪ ኦፕሬተር ነው ማለት አንድ ኦፕራንድ ነው የሚቀበለው ማለት ነው። ፎር ዘ ስፔሻል ኬዝ ነው when the variables increase by 1። እንግዲህ ኢንክሪመንት ኦፕሬተር የምንለው ፕላስ ፕላስ የምንጠቀም ከሆነ ቫሪያብሉ
ባንድ ኢንክሪዝ ያደርጋል ማለት ነው። ይሄ ኢንክሪመንት ኦፕሬተር እንለዋለን። ፕሪፊክስ ኢንክሪመንት ኦፕሬተር ይባላል። ፕሪፊክስ የምንለው እዚህ ጋር እንደምናየው ከቫሪያብሉ በፊት ነው። ቃሉ እንደሚናገሩ ከቫሪያብሉ በፊት ከሆነ ፕሪፊክስ ኦፕሬተር እንለዋለን ማለት ነው። ቀጣይ ደግሞ ፖስት ፊክስ የሚባል ፖስት ፊክስ ኢንክሪመንት የምንለው ደግሞ ከቫሪያብሉ በኋላ ነው ኢንክሪመንት የሚያደርገው ማለት ነው። ሶ ከዚህ ጋር ሶስት ነገሮችን አይተናል። ኢንክሪመንት ኦፕሬተር ማለት የሆነን ቫሪያብል በአንድ ኢንክሪዝ ማድረግ ነው ብለናል። በፕላስ ፕላስ ምልክት ኢንክሪመንት ይባላል ማለት ነው። በፕላስ ፕላስ ሁለት ፕላሶችን አድርገን ይሄ ዩናሪ ኦፕሬተር እንለዋለን ማለት ነው። ወይም አንድ ኦፕራንድ ነው የሚቀበል ብለናል። እና ሁለት ነገሮች አሉት፣ ፕሪፊክስ ኢንክሪመንት ኦፕሬተር እና ፖስት ፊክስ ኢንክሪመንት ኦፕሬተር። ፕሪፊክስ የምንለው በፊት ነው ያለው። ፕሪን ቃሉ ላይ የሚገልጸው ኦፕሬተሩ በፊት ነው ያለው ማለት ነው። ከቫሪያብሉ በፊት ነው ያለው። ለምሳሌ እዚህ ጋር እንደምናየው ፕላስ ፕላስ ከዛ ቫሪያብሉ ማለት ነው። ስለዚህ ይሄ ፕሪፊክስ የምንለው ኦፕሬተሩ ነው የሚቀድም ማለት ነው። ቀጣይ ፖስት ፊክስ የምንለው ደግሞ ቫሪያብሉ ይቀድማል፣ ከዛ ኦፕሬተሩ ቀጣይ ይሆናል ማለት ነው። ቀጣይ ደግሞ ዲክሪመንት ኦፕሬተር የሚለው እናያለን። ዲክሪመንት ደግሞ በማይነስ እና በማይነስ በሁለት ማይነሶች ነው። ይህም ዩናሪ ኦፕሬተር ነው። ቫሪያብላችን በአንድ እንዲቀንስ ነው የሚያደርግልን፣ ዲክሪዝ እንዲያደርግ ነው። ዲክሪመንት ነው ቃሉ ራሱ። ፕሪፊክስ ዲክሪመንት ኦፕሬተር ና ፖስት ፊክስ የሚባል ቀደም እንዳየ ነው። የፕሪፊክስ የምንለው ዲክሪዝ የሚያደርገው ወይም ማይነስ ምልክቶቹ በፊት ከቫሪያብሉ በፊት ሲገኙ ነው። ፖስት ፊክስ የምንለው ደግሞ ዲክሪዝ የሚያደርገው እንትን ከቫሪያብሉ በኋላ ሲገኝ ልክ እንደዚህ ማለት ነው ከሆነ ፖስት ፊክስ እንለዋለን ማለት ነው። እንግዲህ ሪዲንግ አሳይመንት ሰጣቸዋለሁ። ሪዲንግ አሳይመንቱ ስለ ኤረር ነው። ስለ ሳይንታክስ ኤረር አለ፣ ሴማቲክ ወይም ሎጂካል ኤረር አለ፣ ራንታይም ኤረር አለ። ስለ እነዚህ ኤረሮች እንድታነቡ ሪዲንግ አሳይመንት ሰጣቸዋለሁ። አመሰግናለሁ።